ክር ፓስታ ላይ ስታላይላ የሩ አሰማን ዳሩል ቡኻን ደገር ግማቆም ፓስታ ላይ ሰላም አንፔሉ ማነ ፓስታ ላይ ሰላም አንፔሉ ባህል ጀግ ትክር ቢትሉየ እንገለ ፔሉ ባህል ዳው ይትክር ቢትሉየ እንገለ ፔሉ ባህል ትረንቻሪ አቢ ሙሐመድ ጃሃል ሰማኛሪ ጃባር ሰማኛሪ ዶም ne rombo asaman jarul buxante keur gi mako mom passalagn salagn ana pelu xal wala bo